በመላ ኢትዮጵያና ከኢትዮጵያ ውጪ ያላችሁ የባራቴክ ቤተሰቦች ዛሬ አንድ ደስ የሚል ነገር ይዤላችሁ መጥቻለሁ። ጉግል አድሰንስ ቬሪፊኬሽን ኮዱን ከላከልኝ ከ3 ወር በኋላ ደርሶኛል። በጣም ደስ ብሎኛል። በጣም ተስፋ ቆርጬ ነበረ። ቪዲዮም አልሰራውም አቁሜ ነበር። አሁን ግን አድሰንስ የላከልኝ ቬሪፊኬሽን ከደረሰኝ በኋላ ሞራሌም ተነሳስቷል። እንግዲህ ለቻናሌ አዲስ የሆናችሁ ዩቲዩብ ላይ ገብታችሁ ባራቴክ ብላችሁ ሰርች አድርጋችሁ ይመጣላችኋል። ልክ እንደዚህ ሲመጣላችሁ ይሄ የኔ ቻናል ነው። እዚች ጋር ያለችዋን ሰብስክራይብ ትሏታላችሁ። ሁሌም ለቀውን ካሁን በኋላ መለቃቸው ቪዲዮዎች እንዲደርሳችሁ የኖቲፊኬሽን ምልክቷን ኦን እንድታደርጉ በአክብሮት በመጋበዝ ወደሚቀጥለው ቪዲዮ ስንሄድ እዚህ ጋር እንደምትመለከቱት ኢሜይል ላይ ጉግል አድሰንስ ቺኛዋ ጉግል አድሰንስ ቬሪፊኬሽን ልኬልሃለሁ ብሎኛል። ይሄ የላከልኝ እንግዲህ እዚህ ጋር እንደምታዩት ቀኑን ኖቬምበር 12 2020 ላይ ነው። ዛሬ እዚህ ጋር ከታች እንደምታዩት ስንት ነው ቀን? ፌብሩዋሪ 15 2021 ነው። ይሄም ማለት 3 ወር ከ3 ቀን አካባቢ ማለት ነው። ለ3 ወር ፖስታ ቤት እየተመላለስኩ እየጠየቁ ስልችት ብሎኝ ቪዲዮ መቅረጽ አቁሜ ምናምን ነበር። ምክንያቱም ይሄ ቬሪፊኬሽን ኮድ ካላስገባን ይሄው እንደምትመለከቱት እንግዲህ እነኚህን ቀስቶቹን እየተከተልን እንቀዳለን ማለት ነው። እዚህ ጋር በሶስቱም አቅጣጫዎች በዚህ ሰዓት አንድ ላስተላልፋላችሁ ወደው መቼም ቢሆን ተስፋ መቁረጥ የለባችሁም። እኔ ተስፋ ቆርጬ ነበረ ረዥም ጊዜ በቃ ሳይልክልኝ ሲቀር ምን ማድረግ አለብኝ ብዬ ያው እንደምታውቁት የቻናሌ ቤተሰብ የሆናችሁ እስከዛሬ እንግዲህ አልሰራሁኝም። ያው ምክንያቱም ይሄ ነው፣ አንዱኛውን ሳይል ቀደናል። ስለዚህ ተስፋ ሳትቆርጡ መጠበቅ አለባችሁ። አድራሻችሁ በትክክል ከተሞላ ቬሪፊኬሽን ኮዱ በእርግጠኝነት እንደሚደርሳችሁ እኔ ምስክር ነኝ። እኔ እንግዲህ ኢትዮጵያ ውስጥ ነው የሞላውት የላኩት፣ ያው ደርሶኛል። ዛሬ እንግዲህ በኋላ ላይ ያሳያችኋለሁ። ከአንድ ወር ያነሰ ጊዜ ነው ለቬሪፊኬሽን የቀረ ብለውኛል። የእናንተም ቬሪፊኬሽን ኮድ ከላኩ እስከ 4 ወር መሙላት ትችላላችሁ። የኔ ኦልሬዲ 3 ወር ስለሆነ አሁን የቀረኝ 1 ወር አካባቢ ነው ማለት ነው። ስለዚህ አራቱንም ሳይድ እንደዚህ ቀስ ብለን ከቀደድን በኋላ ውስጥ ላይ ቬሪፊኬሽን ኮዳችንን እናገኘዋለን ማለት ነው። የስ እዚህ ጋር እንደምታዩት ይሄ የኔ ቬሪፊኬሽን ኮድ ነው 824140 ይላል። የእናንተም እንደዚህ 6 ዲጂት የሆነ ይላክላችኋል። ከዛ እዚህ ጋር ደግሞ ምን ማድረግ እንዳለባችሁ ስቴፕ 1 ስቴፕ 2 ስቴፕ 3 እና ስቴፕ 4 አለ። እነኚህን ስቴፖች ተከትለን የቱ ጋር እንደምንሞላ ወደ ኮምፒውተር ሄጄ ያሳያችኋለሁ። ለቻናሌ አዲስ የሆናችሁ የኔ ደስታ ደስ የሚላችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ ለማለት ወዳለሁ። አብረን እንቆይ። እዚህ ጋር ኢሜይላችን ላይ ቬሪፋይ ዩር አድሬስ ሚለውን ስንጫን ቀጥታ ወደዚህ ያመጣልና እዚህ ጋር ሁለት ዋርኒንጎች አሉ። ከላይ ያለውን እንደምናየው ምንድነው የሚለን? እቺኛዋ በሰማያዊ ያረኩት ነው you have less than 1 month to verify your PIN otherwise your ad unit will stop displaying ads ማስታወቂያ ማሳየት ያቆማል። ከአንድ ወር ያነሰ ጊዜ ነው ያለ። by the way እዚህ ጋር መርሳት የሌለብን ጉግል አድሰንስ ቬሪፊኬሽን ኮድ የሚልክልን $10 ከሰራን በኋላ ነው። እንዳያችሁት እዚህ ጋር ወደ 11 ዩሮ ወይ ደግሞ ወደ 13 አካባቢ ዶላር ሆኖልኛል ማለት ነው። ከዛ ልክ እንመጣና ታች ላይ ቱዱ ምትላለች እዚህ ጋር እዚች ላይ ከታች ምን ይላል? verify your billing address ይላል። we mailed you a PIN number on 12 ኖቬምበር 20 ቀደም ብያችኋለሁ። ኖቬምበር 12 2020 ሶሪ ኖቬምበር 12 2020 እና ይሄ ደግሞ ምን ይላል? it should take 2 to 4 weeks to arrive ከ2 እስከ 4 ሳምንት ይወስዳል ይላል። ግን ሌላ ቦታ ሳነብ ምን ይላል? አሁን ባለው የኮሮና ወይ ደግሞ የኮቪድ-19 ችግር ምክንያት አብዛኛው በረራዎች በመስተጓጎላቸው ዘግይቶ በዛ ላይ እኛ ኢትዮጵያ ውስጥ ሲሆን እንዳለንበት ከአዲስ አበባ ወደ ክፍለ ሀገር ሲሆን በራሱ ርቀት አለው። እኔ ክፍለ ሀገር ነበር ያስላኩት ማለት። ስለዚህ ጣጣ አላብዛባችሁና እዚች ጋር ከታች ወርደን ቬሪፋይ የምትለዋን እንጫናታለን ማለት።
ከዛ ልክ ቬሪፋይ የሚለውን ስንጫን ኢንተር ዩር ፒን ይላል። የተላከልን ቅድም ያልኳችሁ 824140 ለእያንዳንዳችን የተለያየ ፒን ነው። ከዛ you will find the 6 digit pin in the letter we sent you በላክንልህ አድራሻ 6 ዲጂት አለ ይላል። እዚህ ጋር በጣም ጥንቃቄ አድርጉ። 3 ጊዜ ነው ሙከራ የሚሰጣችሁ። ስለዚህ ከመሙላታችሁ በፊት በደንብ ትኩረት ሰጥታችሁ ማየት አለባችሁ። የኔ ስንት ነው ብያለሁ? 824140 በደንብ ቼክ ታደርጋላችሁ። ከዛ 824140 ትክክል ነው። ምን እንለዋለን? ሰብሚት እንለዋለን ማለት ነው። Thank you for providing the pin ይላል ከታች። Your billing address has been approved ይላል። ከዛ በኋላ በቃ ጠፋ። አሁን ከዚህ የሚቀጥለው ማድረግ ያለብን ወደ ፔመንት መግባት አለብን። የላኩልንን ፒን አስገብተናል፣ ቬሪፋይ ብለውናል። ከዛ በኋላ ያሉን አማራጮች ፔመንት በምንድን ነው የሚላክልን? አሁን ዌስተርን ዩኒየን ቀርቷል። ስለዚህ ፔመንት ሜተዳችን ዋየርድ ስለሆነ በምን እንዲልኩልን ነው የሚለውን ፔመንት ላይ እዚህ ጋር ገብተን እንሞላለን። እዚህ ጋር በስተግራ በኩል ሆም፣ አርስ፣ ሳይትስ፣ ብሎኪንግ ኮንትሮል፣ ሪፖርትስ፣ ፔመንት የሚላለን። ልክ እንሄድና ምን እንላለን? ፔመንት የሚለውን እንከፍታለን ማለት ነው። ትንሽ ኔትወርኳ ቢዚ ስለሆነች ፔመንትስ የሚለውን እስኪ ከፍትልን። ከዛ ላይ የሚጠይቀን በጥንቃቄ እንሞላለን። እዚህ ጋር እንደምታዩት your earning is 11.01 ዩሮ ይላል። ወደ 13 ዶላር አካባቢ ነው ማለት ነው። ከዛ የዚህ ጋር ትራንዛክሽን የሚላለ እሱ የሰራነውን ፌብሩዋሪ ላይ፣ ጃንዋሪ ላይ፣ ዲሴምበር ላይ የተላከ ብር ካለ ይሄን ያሳየናል ማለት ነው። በነገራችን ላይ 70 ዩሮ ሲደርስ ነው የሚልኩልን ማለት ነው። ከዛ በስተቀኝ በኩል ስንመጣ እዚች ጋር እንደምታዩት እቺ አድ ፔመንት ሜተድ ይላል። በምን ልላክላችሁ ለሚለው አድ ፔመንት ሜተድ የምትለዋን እንጫንና ፔመንት ሜተዳችንን በምን መላክ እንዳለብን እኔ ዳሽን ባንክ ዲያስፖራ አካውንት ሳይሆን እንደዚህ እንዲላክልን የከፈትኩት አካውንት አለ። እሱን እያንዳንዱን እየሞላው አሳያችኋለሁ። ከዛ አድ ፔመንት ሜተድ ላይ መጀመሪያ ምርጫ ምን ይላል? አድ ኤ ኒው ዋየር ትራንስፈር ዲቴል ኒው ቼክ ዲቴል ይላል። የቼክ ዲቴሉ ኢትዮጵያ ውስጥ ፈንክሽናል ስላልሆነ እቺን አድ ኤ ኒው ዋየር ትራንስፈር ዲቴል ይላል። ከዛ እዚህ ጋር ያሉትን በጥንቃቄ ቀስ እያሉ እየሞላው አሳያችኋለሁ ማለት ነው። ልክ እንደዚህ አድ ፔመንት ሜተድ ላይ ሲመጣ እነኚህ ነገሮች በተለይ ቀይ ያበራባቸውን መሙላት ግዴታ ይሆናል ማለት ነው። ስለዚህ ከመጀመሪያው ጀምሮ ስናይ ቤኔፊሻሪ አይዲ ይላል። ይሄ ኦፕሽናል። ስለዚህ እሱን እንዘልና ኔም ኦን ባንክ አካውንት የእናንተ ስም ባንክ አካውንታችሁ ላይ ያለው በትክክል የመጀመሪያው ስፔሊንግ የራሳችሁን ስም የአባታችሁን ስም እና የአያታችሁን ስም በትክክል ካፒታል እያደረጋችሁ ትሞላላችሁ ማለት ነው። እዚህ ጋር በደንብ ጥንቃቄ ማድረግ ያለብን ነገር ምንድነው? ኮምፒውተራችሁ እንዳይሳሳት እናንተም እንዳትሳሳቱ ጥንቃቄ ማድረግ አለባችሁ። እንደዚህ የኔን ሙሉ ስም የአባቴን ይሄ የምንሞላው እንዳልኳችሁ ባንክ ቡካችሁ ላይ ያለውን ስም ነው። እንደዚህ የኔን ቼክ እናደርጋለን። ስፔሊንግ እዚህ ጋር በትክክል መጻፋችንን ቼክ እናደርጋለን። ከዛ ሁለተኛ ላይ ስንመጣ ባንክ ኔም ምን ባንክ ነው የምትጠቀሙት እናንተ? እኔ ዳሽን ባንክ ነው የምትጠቀሙት። ዳሽን ባንክ የሐዋላ ሴቪንግ አካውንት ከፍቻለሁ። ይሄ ማለት ምንድነው? ሄዳችሁ ብትጠይቋችሁ በደንብ ያስረዷችኋል። እናንተ ብር መክተት አትችሉም። ከውጭ ሀገር ለሚላክላችሁ ማንኛውም አካውንት ማንኛውም ብር ገቢ ማድረጊያ ሜተድ ነው። ወለዳቸውም ጥሩ ስለሆነ እሱ ብትጠቀሙ ሪከመንድ አደርጋለሁ። ስለዚህ የባንኩን እዚህ ጋር ስንጽፍ ትንሽ ኮምፒውተሬ ዋይ ያለች ታስቸግራለች። እሱን ሙሉን ካፒታል አድርገን
እንጽፋለን ማለት ነው። ይሄንን በደንብ እንዳልተሳሳትን ማየት አለብን። ዳሽን ባንክ። ከዛ ይሄንን ካልን በኋላ የሚቀጥለው ስቴፓችን ምንድነው? ስዊፍት ኮድ ወይም ደግሞ ሁሉም ባንኮች የራሳቸው አድራሻ ፐርሰናሊ የዛ ባንክ አድራሻ አለ ማለት ነው። የኛውን ዳሻታ ነው። ዳሻታ ማለት DASHETAA የንግድ ባንክን ብትወስዱ ሲቢቴታ አለ፣ ኦሬታ የኦሮሚያ አለ፣ ሁሉም አዋሽም አለ፣ ሁሉም አለ። እሱ ጉግል ላይ ገብታችሁ ቼክ ማድረግ ትችላላችሁ ማለት ነው። ይሄንን ትንሽ ኮምፒውተር ስላስቸገረችን ነው። ስፔሊንጉን ትክክል እንጽፋለን። DASETA አብዛኛዎቹ መጨረሻቸው ደብል ኤ ነው የሚሆነው ማለት ነው። ከዛ እሱን ልክ ዳሽታ ካለም በኋላ አካውንት ነምበሩ የተሰጣችሁ አካውንት ነምበር በትክክል ሳትሳሳቱ ትሞላላችሁ ማለት ነው። እዚህ ጋር ከተሳሳታችሁ በትክክል የሰራችሁት ብር ወደ እናንተ አካውንት ላይ ገባ ይችላል ማለት ነው። ቼክ ማድረግ አለብን። 52 65 ከዛ እንደገና ምን ይላችኋል? ሪታይፕ ዩር አካውንት ድጋሚ ጻፉት ይላችኋል። እሱንም አሁን ድጋሚ እንጽፋለን ማለት ነው። 5265 እዚህ ጋር በደንብ መረጋጋት አለባችሁ። መቸኮል አይጠበቅባችሁም። ልክ ይህንን በደንብ ኮንፊርም ካረጋገጣችሁ በኋላ የራሳችሁን ስም፣ የባንኩን ስም፣ የስዊፍት ኮዱን፣ አካውንት ቁጥራችሁን ካረጋገጣችሁ በኋላ መጨረሻ ላይ ኢንተርሚዲየት ባንክ እና ኤፍኤፍሲ ኦር ኤፍቢኦ ሚላለ እነሱን ኢንተርናሽናል ባንክ ሲስተም ስለሆነ ኢትዮጵያ አትጠቀምም፣ ትዘሉታላችሁ። አንዴ ክሮስ ቼክ ታደርጋላችሁ። ያው በእኛው አባባል 10 ጊዜ ለካ አንዴ ቁረጥ ስለሆነ በደንብ እናየዋለን ማለት ነው። እዚህ ጋር መርሳት የሌለባችሁ የባንክ ኔም እና ስዊፍት BIC የሚለውን ወይ ደግሞ ስዊፍት ኮዱን በካፒታል ሌተር ማድረጋችሁ እንዳትረሱ። እሱን ላስታውሳችሁ እወዳለሁ። ቼክ እያደረኩ ስለሆነ ነው፣ ይቅርታ። አካውንቱን በደንብ አየዋለሁ። አሁን ይሄን በደንብ ኮንፊርም ካደረግን በኋላ ሴት አስ ፕራይመሪ ፔመንት ሜተድ የሚለውን ቲክ እናደርጋታለን እቺ። ከዛ በኋላ ሴቭ እንለዋለን። አሁን ሴቭ ያደርግልናል ማለት ነው። አለቀ። ከላይ ዋይርድ ትራንስፈር ቱ ባንክ አካውንት ብሎ ዶት ዶት ያደርግና መጨረሻውን 1011 ነው። ለማን ነው የሚላከው? ፕራይመሪ ኦፕሽን ነው። ይኸው እዚህ ጋር እንደምታዩት ፕራይመሪ ኦፕሽን ነው። ከዛ አለቀ በቃ። ይሄን በማድረግ እንግዲህ ፔመንት ሜተዳችሁን ኮንፊርም እንድታደርጉ ለማሳሰብ ወዳለሁ። በድጋሚ ለቻናሌ አዲስ የሆናችሁ ባራቴክን ላይክ፣ ሰብስክራይብ እንዲሁም ደግሞ የደውል ምልክቷን ኦል እንድታደርጉ በአክብሮት ጠይቃችኋለሁ። ማንኛውንም ሀሳብ አስተያየት ኮሜንት ላይ ጻፉልኝ። ባራቴክ ቴሌግራም ቻናሌንም ጆይን በማድረግ የመለቃቸው ቪዲዮ እንዲደርሳችሁ እንድትከታተሉ ሀሳብ አስተያየታችሁን እንድትጽፉልኝ እፈልጋለሁ። አብረን ስለቆየን አመሰግናለሁ። ለጓደኞቻችሁ ሼር እንድታደርጉ ጋብዛለሁ።